የወንጌል ማህበር የቴሌቪዥን ፕሮግራም ተከታታዮች ቅዱሳን ወንድሞቼ እናቶቼ እህቶቼ እንዴት አላችሁ እንዴት ከረማችሁ እኔ ወንድማችሁ መጋቢ ዮብ ነኝ በተለያየ ርዕሶች ላይ ትምህርትም እየሰጠው እገኛለሁኝ ብዙ ከእናንተ የማገኛቸው ፊድባኮች አሉ ማበረታታቸው አሉ የተለያዩ ጥያቄዎችም አሉ እግዚአብሔር ይመስገን የዛሬው ፕሮግራማችን የሚያተኩረው አሁን በፊታችን የምናከብረውን የትንሣኤን በዓል ምክንያት በማድረግ ነው የትንሣኤ በዓል እንደዚህ በዓል ሲሆን የክርስቶስን ትንሣኤ እያሰብን የምናደርጋቸው ነገሮች አሉ በየቤተ ክርስቲያኑም በዚህ ዙሪያ ላይ ብዙ የሚባሉ ነገሮች አሉ እኔም ያንም መሰረት አድርጌ ነው መናገር የምፈልገው በመጀመሪያ ለክርስቲያን ቅዱሳን ወንድሞቼ ና እህቶቼ በመላው ኢትዮጵያ ውስጥ ያላችሁ ክርስቲያኖች ሁሉ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት ትፈልጋለሁ ከበዓላት ሁሉ እና የከበረ በዓል ነው የትንሣኤ በዓል የፋሲካ በዓል ማለት ነው ክርስቲያኖች ይህንም በዓል በአክብሮት በአተክሮ በማስተዋል ማክበር እንዳለባቸው የሚያሳስብም ነገር ነው ማካፈል የምፈልገው በተለይ አሁን ባለንበት እንደ ኢትዮጵያውያን ለኢትዮጵያን ክርስቲያኖች ባለንበት ሁኔታ ውስጥ ብዙ እያለፍንባቸው ያሉ ውጣ ውረዶች አሉ እነዚህንም በዚህ ውስጥ እንግዲህ እግዚአብሔር ፈቅዶ ደግሞ ለዚህ መድረስም ቀላል ነገር አይደለም እና እንደ እግዚአብሔር ቃል የፋሲካን በዓል እንዴት እናክብረው የትንሣኤን በዓል እንዴት እናክብር አከባበሩ ልዩ ልዩ ነው ያው እንዲ አይነት በዓሎች ሲኖሩ መብላት መጠጣቱ ይኖራል በዓሉን ምክንያት በማድረግ ደግሞ ትልልቅ የሙዚቃ ኮንሰርቶች ይካሄዳሉ ያውኛ ኢትዮጵያውያኖች አብዛኛው በክርስትና ስም የምንጠራ ስለሆነ የምናረጋቸው ነገሮች ሁሉ በአሉም ምክንያት በማድረግ የምናረጋቸው አንዳንድ ጊዜ ከመጽሐፍ ቅዱስም እውነት ያፈነገጡ ሁሉ ሊሆኑ ይችላሉ ሊሆኑ ይችላሉ ግን እያንዳንዱ በዓል ሲከበር የበዓሉን መንፈስ የበዓሉን ሀሳብ የበዓሉን ተልኮ ባለቀቀ መንገድ ቢሆን በጣም ጥሩ ነው እነዚህ የመንግስት በዓላት የሚባሉ የህዝብ የሚያከብርባቸው በዓላቶች ሲከበሩ የበዓሉን መንፈስ እንደማይለቅ ያን እየታሰበ እንደሚደረግ እንዲሁ በክርስትና ስም የሚከበሩ በዓላቶች የክርስትናውን ተልእኮ በጠበቀ መልኩ እንዲሆን እንደ እግዚአብሔር ሰው ማሳሰብ እፈልጋለሁ በዚህ ጊዜ በአሁኑ ሰዓት በጣም በአሉ ምክንያት በማድረግ እንብላ እንጠጣ የሚል በመብላት ላይ በመጠጣት ላይ ያተኮረ ዝግጅት ይደረጋል ብዙ ጊዜ ድሮ በአሉ ሳይኖር በፊት ይሸጡ የነበሩ በጣም እቃዎች ልክ በአሉ ሲመጣ በበተለ የሚበሉ የሚጠጡ ነገሮች እንደ በግ ዶሮ በሬ ይወደዳሉ ምክንያት ሁሉ በላተኛ ስለሚሆን ማለት ነው በዓሉን ምክንያት በማድረግ ነጋዴዎችም ደግሞ ገንዘብ ጨምሮ እንትን ያደርጋሉ ሰው ዋጋ ከፍሎ በቃ ከበአሉ ቀን ውጪ መብላት እንደማይቻል አይነት ነገር እስከሚመስል ድረስ በበዓሉ ቀን አለማረድ ስጋ አለመብላት ምግብ እንደዚህ አለማረግ እንደ ትልቅ በአሉ እንዳልተከበረ አይነት እስከሚሰማ ድረስ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ይላል አስፈላጊ ነው መብላት መጠጣት አስፈላጊ ነገር ነው ግን ስህተት የሚሆነው የበዓሉን ተልእኮ የበዓሉን አላማ በሳተበት መንገድ ሲሆን የምናረጋቸው ነገሮች ሁሉ ስህተት ነው መጽሐፍ ቅዱስ እንደውም በዚህ ሲናገር እግዚአብሔር መብልም ለሆድ ነው ሆድም ለመብል ነው እግዚአብሔር ግን ይህንንም ያንንም ያጠፋቸዋል ይላል ሆድ ለመብል ነው መብልም ለሆድ ነው እግዚአብሔር ሁለቱንም ያጠፋቸዋል ይላል አያችሁት በራሳቸው እነዚህ የምናደረጋቸው ነገሮች እንደ ዋና ከሆኑ የበዓሉን ዋና መልእክት የሚያስረሱን ከሆኑ ይሄ ትክክል አይደለም ይሄ ትክክል አይደለም ይሄ በጣም ትክክል አይደለም መጽሐፍ ቅዱስ የሚለው ግን ልጄ ሆይ ልብን ስጠኝ አይኖች መንገድህን ይውደዱ ይላል እግዚአብሔር የሚፈልገው ልባችንን መጽሐፍ ቅዱስ የሚናገረውን ይሄ አሁን የነገር ምሳሌ 23 ቁጥር 26 ላይ ነው ማቴዎስ 15 8 ላይ ደግሞ ሲናገር ይህ ህዝብ በከንፈሩ ያከብረኛል ልቡ ከኔ በጣም የራቀ ነው ይላል በአሉን በአል አስመስለ ነው አጫጭሰ ሁሉን ነገር አድርገን ትርምስምስ አድርገን ግን ልባችን ለእግዚአብሔር የተገዛ ካልሆነ ህይወታችን አካሄዳችን መንገዳችን በእግዚአብሔር ቃል የተሰመረ ካልሆነ በከንቱ እግዚአብሔርን እያመለክ ነው እንዳለ ቅዱስ ቃሉ ይናገራል ስለዚህ ምንድን ነው ይሄ የትንሣኤ በዓል የፋሲካ በዓል ምንድን ነው ከተባለ ይሄ በዓል ወገኖቼ በክርስቶስ ሞትና ትንሣኤ ሰው ከእግዚአብሔር ጋር የታረቀበት እግዚአብሔር ሰዎችን ለማዳን የሰራው ሥራ የተጠናቀቀበት ጊዜ እግዚአብሔር ይመስገን ኢየሱስ ክርስቶስ ሰውኖ በመምጣት ስለዚህ 33 ዓመት ተኩል በመቆየት ከዛ ስለ ሰው ልጆች መከራ በመቀበል በመስቀል ላይ በመሞት በመቀበር ሞትን ድል አድርጎ በመነሳት እግዚአብሔር ለሰው ልጅ ያሰበውን የደህንነት መንገድ የድነት መንገድ ያከናወነበት ነገር ይሄ ትንሣኤ ባል ያንን የሚያመለክት ነገር ይህም እግዚአብሔር በክርስቶስ ያደረገልን ነገር ትልቅ ስለሆነ ቀኑን በአሉን ምክንያት አድርገን የምናከብራቸው አክብሮቶች ጥሩ ናቸው መጥፎ ነገር እኳ አይደለም ይህም መሰረት አድርገን ብንበላ ብንጠጣ መጥፎ ነገር አይደለም ግን አላማውን ሳይረሳ ማለት ነው አይረሳውን አላማውን ሳይረሳ የትንሣኤ በዓል የትንሣኤ የፋሲካ በዓልም ተብሎ ይከበራል ታውቃላችሁ የፋሲካ በዓል ምንድን ነው የነበረው በብሉ ኪዳን ስንመለከት የፋሲካ በዓል እግዚአብሔር ከግብፅ ምድር በባርነት የነበረውን ህዝብ መስዋዕት አድርጎ የግብፅን የበኩር ልጆች ከእንሰሳ እስከ ሰው ድረስ ያለውን የበኩር ልጆች የመጀመሪያ ማፀን የከፈተውን ማለት ነው እንዲገደል አድርጎ እግዚአብሔር ህዝቡን በኃይል በብርታት ከግብፅ ምድር አውጥቶ ወደ ሰጣቸው ምድር ያስገባበት በአል የፋሲካ በዓል ማለት እስራኤል አራት መቶ ሰላሳ ዓመት በግብፅ ምድር በባርነት የነበረበት ጊዜ ነበር እግዚአብሔር ፈርዖንን ያገለግለኝ ዘድብዜ ያመልክኝና ያገለግለኝ ዘድ ህዝቤ ልቀቅ ብሎ በሙሴ አማካኝነት በተናገረው ጊዜ አይሆንም ብሎ በቃ አይሆንም አለቅም ብሎ ወደ አስር ተአምራትን አድርጎ በዛ ሁሉ ልቡን አደንድኖ አለቅም ብሎ መጨረሻ ላይ አስረኛው የበኩር ልጆችን በግብፅ ምድር የነበረውን ገሎ ህዝቡ ነፃ ያወጣበት ጊዜ ስለዚህ እስራኤላውኖች ይህን የፋሲካ በዓል ያከብራሉ በየዓመቱ አክብሩ ብሏቸዋል ዘጻት መራፍ 12 ላይ አክብሩ ብሏቸዋል እና ሲያከብሩ እነዚህ እስራኤልያኖች ይህኔ ፋሲካ በዓል ሲያከብሩ በየአመቱ ያከብሩታል ከግብፅ ምድር ከባርነት ነፃ ወተናል ብለው ያከብሩታል አከባበሩ የራሱ ስርዓት እና እስራኤል ለዘመናት ይህን በዓል ስታከብር ነው የኖረችው የኖረችው እና አንዳንድ ጊዜ የበዓሉ አከባበር በጊዜው ያሉትን ሰዎች ነገሮቻቸው ወደኋላ ተመልሰው ወደ ልባቸው ተመልሰው እንዲፈትሹ የሚያደርግ ነገር ነው ለምሳሌ እስራኤል እግዚአብሔር ወደ ተናገረላቸው ማርና ወተት ወደምታፈልቀው ምድር በከናን ሆነው ይህም በዓል ሲያከብሩ እግዚአብሔርን ያመሰግናሉ እግዚአብሔር ሆይ እኛ በግብፅ ምድር በባርነት ነበር እኛ ቦታ ርስት ያልነበረን ሰዎች ነበር እንዲህ ባለ ርስት ያረከን እንዲህ ባለ ሀብት ያረከን እንዲህ የተከበረ ዝብ ያረከን አንተነ እናመሰግናለን ደግሞ ያዳንከን እኮ እናመልክህ ዘንድ ነው እናገለግል ዘንድ እኮ ነው ስለዚህ እግዚአብሔር ወይ ብለው አምልኳቸውን አገልግሎታቸውን በእግዚአብሔር ፊት ይፈትሻሉ የእስራኤል ዋናው ተልኳሱ ስለነበር ስለዚህ የተሳሳተ ነገር ካለ ያርማሉ ማለት ነው አንዳንድ ጊዜ ደግሞ እስራኤል በመጽ ምክንያት ደግሞ በግዞት ወደ ባቢሎን በተጓዙበት ጊዜም በአሉን ያከብሩ ነበር እነህም በዓል በሚያከብሩበት ጊዜ ጌታ ሆይ አንተ ከግብፅ ምድር ከባርነት እንድናመልክ እንድናገለግል አውጥትህን በገዛ ምድራችን አስቀምጠህን እኛ ግን ባለመስማት ባለመታዘዝ ይው በባድ ምድር ታልፈን ተሰተናል እባካ አስበን ብለው የቀደመውን ነገር የሚያስተካክሉበት ጊዜ ነው መጽሐፍ ቅዱስ የሚናገር ቁም የቀደመችዋን መንገድ ጠይቅ ይላል ስለዚህ የእስራኤላኖች የፋሲካ በዓል አከባበር እንደየሁኔታው ራሳቸውን የሚፈትሹበት ጊዜ ነው አንዳንድ የሚያመሰግኑበት ጊዜ ነው በትክክል መንገዱ ሲሆኑ እንደገና በግዞት ምድር ሲሆኑ ደግሞ በጦርነቱ ሲሆኑ ብቻ ራሳቸውን የሚያስተካክሉበት ጊዜ ወንድሞቼና እህቶቼ መንፈሳዊ በዓላት ዝም ብሎ መብላትና መጠጣት ሳይሆን ራሳችን የምንፈትሽበት ራሳችን የምናይበት ጊዜም ጭምር አያችው አንድ ቦታ ላይ ላንብብላቸው አንደኛ ቆሮንቶስ በራፍ አምስት ቁጥር ሰባት ስምንት ላይ እንዲህ ይላል ከቁጥር ስድስት ነው ጀምሮ ባነባው ደስ ይለኛል አንብቤ ጸልየን ወደ ትምህርታችን እንሄዳለን መመካታችሁ መልካም አይደለም ጥቂት እርሾ ሊጡን ሁሉ እንዲያቦካታው ቁምን እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ፋሲካችን ክርስቶስ ታርዷልና ስለዚህ በቅናትና በእውነት ቂጣ ባልን እናደርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ና እግዚአብሔር አባቶይ እናመሰግንሃለን ክብር ሁሉ ላንተ ይሁን ስግደት ሁሉ ላንተ ይሁን ለዚህ ለትንሣኤ ባል ስላበቃሃን ጌታ ሆይ ተመስገን ስለኛ እግዚአብሔር ሆይ የከፈልከውን ዋጋ አይተናል እኛ ሕያው እንድንሆን እኛ በድል እንድንመላለስ አንተ እንድናገልግል አንተን እንድናመልክ አንተ ስለሰራው ስራ ክብር ላንተ ይሁን ይህ በዓል ይህን የምናስብበት እንዲሆንልን እርዳን መንፈሴን ቀባ የምናገርበትን ጥበብና መንፈስ ስጠኝ ይህን መልእክት የሚሰሙ በመላው ዓለም ያሉ በተለያየ ሁኔታ ውስጥ ያሉ ቅዱሳንንም ቃልን የሚሰሙበትን ጉልበት ስጣቸው ከሚያልፉበት ከሚገጥማቸው ከልዩ ልዩ ነገር የተነሳ የእግዚአብሔር ቃል እንዳይቀልባቸው እንዳይደክሙ እንዳይዝሉ ነፃ የሚያወጣቸው ኔን የከበረ የህይወት ቃል እንዳያልፋቸው ሊዲያን የረዳ አምላክ እርዳቸው ቃሉን የሰሙት ሁሉ መንፈስን እንደተቀበሉ መንፈስ እንደወረደባቸው ፈውስ እንዳገኙ በኢየሱስ ስም ቃልን በእምነት ይሰሙ ዘንድ እርዳቸው እኔም መናገር እንደሚገባ አንደበቴን ክፈተው በኢየሱስ ክርስቶስ ስም አሜን እግዚአብሔር ይመስገን ወገኖች የተመልከቱ አሁን ያነበብኩላችሁ አንደኛ ቆሮንቶስ መራፍ አምስት ላይ ቁጥር ከስድስት ጀምሮ ነው ያነበብኩት ሐዋርያው ጳውሎስ የቆሮንቶስ አማኞችን ነው የሚመክራቸው እንዴ ትክክል አይደላችሁም የህይወታችሁ ምልልስ ትክክል አይደለም አካሄዳችሁ ትክክል አይደለም እንዴ እንዲህ አይነት እኮ ከኔና ከእናንተ አይጠበቅም እኛ የዳነ እኮ ለዚህ አይደለም ለዚህ አይደለም ምክንያቱም የቆሮንቶስ አማኞችን እናውቃለን ደጋግሜ ያላደክማቸሁም አላሳለቻችሁም በአንድ በሌላም የቆሮንቶስ አማኞች በህይወት ዝቅጠት ውስጥ ያሉ እግዚአብሔር ቢያድናቸውም ግን በኑሯቸው ጌታን የሚያሳዝኑ ሰዎች ነበሩ ስለዚህ የሚላቸው ጳውሎስ የሚላቸው ፋሲካችን ክርስቶስ ታርዷልና ስለዚህ በቅናት እና በእውነት ቂጣ ባልና አድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም በእንዲህ አይነት ሁኔታ እንዴት እንመላለሳለን እስራኤላኖች ያ የፋሲካ በግ ሰውተው ከዛ ከመቅሰፍት ከመቅሰፍት አምልጠው ነፃ እንድወጡ እኛ በክርስቶስ ከዚህ ዓለም የክፋት ህይወት ከክፋት ኖሮ ኮ ነፃ ወጥተናል አዲስ ፍጥረት እኮ ሆነናል ክርስቶስ ነፃ አውጥቶናል ስለዚህ በነፃነት ልንኖር ክርስቶስ ነፃ አውጥቶናል እያችሁ አውጥቶናል እና እንደምን እንዲህ አይነት ነገር ህይወት ትኖራላችሁ ብሎ የክርስቶስን የመስቀል ስራ በብሉይ ኪዳን እስራኤልያኖች ከግብፅ ምድር ከባርነት ነፃ ለመውጣት ያቀረቡትን የፋሲካውን በግ ነው እንትን የሚያደረገው እስራኤላያኖች በግብፅ ምድር ሲኖሩ የእግዚአብሔር ህዝብ ናቸው አንዱን አብርሃም ጠርቶ ነው እግዚአብሔር በአብርሃም ይስቅ ይስቅ ያዕቆብን ወለደ ያዕቆብ 12ቱን ወለደ ከዛ ወደ 72 ነው ወደ 78 ነፍስ ሲሆኑ በረሃብ ምክንያት ወደ ግብፅ ምድር ወረዱ ቀድሟቸው ዮሴፍ በዛ ስፍራ ነበረ በክብር ተቀበላቸው ጌሴም በሚባል አካባቢ ጥሩ ቦታ ሰጧቸው እስራኤላኖች በዛ ስፍራ እግዚአብሔር አበዛቸው አሰፋቸው ለአብርሃም እንደተናገረው ማለት ነው ዘር የእርሱ ባለሆነ ምድር ለአራት መቶ ዓመት ይገዛል ብሎ እንዳለ በዛ ስፍራ ላይ ሄደው እስራኤሎች በዙ ሰፉ እግዚአብሔር ለአብርሃም የገባው ያ የተስፋ ቃል ሲፈጸምና እስራኤል ከአንድ ሰው ወደ ቤተሰብ ከቤተሰብ ወደ ህዝብ ደረጃ ሲያድጉ ወደ ምድር እንዲመጡ ሲፈለግ በእግዚአብሔር አሰራር ዮሴፍን ማያውቅ በግብፅ ምድር ሌላ ንጉሥ ተነሳ እስራኤላኖችን ሲያያቸው በስተዋል ግብፃውያን አይደሉም እስራኤላኖች ናቸው በግብፅ ከሚኖሩ ሰዎች ይልቅ እንደም እነሱ ተመችቷቸዋል በስተዋል ሰፍተዋል ስለዚህ እነዚህ ሰዎች ነገ ነገ ወደ ሀገራችን ሊወርሱ ይችላሉ ሊወስዱብን ይችላሉ ስለዚህ በእነዚህ ላይ መጠበብ አለብን ብሎ ንጉሱ ተነስቶ እስራኤላኖችን ማስጨነቅ ጀመረ ከዛ ጊዜ ጀምሮ የእስራኤላውያኖች ህይወት በግብፅ ምድር ባርነት ሆን ከገቡበት ከመጀመሪያ ቀን ጀምሮ አይደለም ባሪያ ሆኖ የነበሩት ምክንያቱም ዮሴፍ በግብፅ ምድር የተከበረ የንጉሱ አገልጋይ የነበረ ሰው ስለነበረ በዛ መንፈስ ተከብረው ነው የኖሩት ግን የእግዚአብሔር ጊዜ ልክ በሚያበቃበት ጊዜ ግን እስራኤላኖች ያንን የተመቻቸውን ቦታ ለቀው ስለማይሄዱ የግድ ቦታውን እግዚአብሔር መቀስቀስ ነበረበትና ዮሴፍን የማያውቅ ሌላ ንጉሥ ተነስቶ ያስጨንቃቸው ጀመር በጣም በጣም ነፍስን በሚያስጨንቁ ሁኔታ እንዲሰሩ እያደረገ ባህሪ አድርገው ገዝተዋቸው ሁለት ከተማ ገንብተዋል እው እስኪሉ ድረስ እኛ ሀገር የለንሞ የሚሉ ድረስ ይሄ እግዚአብሔር አሰራር ወገኖቼ እግዚአብሔር በፈለገን በቦታ ሊያስቀምጠን ሲፈልግ ወገኖችን ነገሮች ሁሉ ተገዝተውልን በዛ ስፍራ ላይ እንቀመጣል አምስትም ዓመት ስድስትም ዓመት መስሪያ ቤት ሊሆን ይችላል ከተማ ሊሆን ይችላል አገር ሊሆን ይችላል ምንም ነገር ሊሆን ይችላል ከሰው ጋር አብሮም መስራት ሊሆን ይችላል ምናምን የሚሄደው የ ልክ ጊዜው ሊያልቅ ሲል ግን ነገሮች መንቀሳቀስ ይጀምራሉ። አያችሁ በደስታ ትኖርበት የነበረ ተከራይታችሁ ትኖርበት የነበረው ቤት ውስጥ ምንም ነገር ስታረጉ በደስታ ይቀበሏቸው የነበረ ከዛ ቦታ እንድትነሱ እግዚአብሔር ሲፈልግና ደመናውን ሲያንቀሳቀሰው በቃ እያንዳንዱ ነገራችሁ የሚረብሻቸው ይሆናል ግጭት ይፈጠራል እናንተን ሰላም የሚያሳጣ ኮንፎርት የሚያሳጣ ነገር ይፈጠራል ያን ጊዜ እንደ ክርስቲያን መንቃት አለብን ኦኬ እግዚአብሔር ሊያንቀሳቅሰን ወዷል ማለት ነው ብለን ማሰባለብ እ ከሰው ጋር መጣላት የለብን አያችሁ ክርስቲያን የሚሆነው ነገር በእምነት ስለሚመለከት ማለት ነው። ስለዚህ እግዚአብሔር ህዝቡ ከግብፅ ምድር ሊያወጣ ስለፈለገ ተነስቶ ያ ነገር ሆነ መጨረሻ ሙሴን ላከ ያገለግለኝና ያመልከኝና ያገለግለኝ ህዝቤን ልቀቅ ብሎ አለው ንጉሱ ግን ይሄንን ከስድስት መቶ ከሎት ሚሊየን ያላነሰ ህዝብ በባርነት መግዛት ቀላል ነገር አይደለም መቶ አባወራ ኩን ያለው ያ ሁሉ ያለምንም ከልካይ እንደ ባሪያ ይጠቀምባቸው ስለነበረ ተመችቶት ነበር የተረሳ ህዝብ ነበር በደንብ ነበር የተቀመባቸው አሁን ግን እነሱን የሚያስብ መጣና ያገለግለኝና ያመልካይ ህዝቤ ልቀቅ ብሎ ሲናገር እንለቅለቅዘን እግዚአብሔር ማን ነው ብለዋል የሆነውን ነገር ታውቃላችሁ እግዚአብሔር የውም ፈርዖን አይለቃችሁም በቀላሉ እግዚአብሔር ክብሩን ለመግለጽ ስለፈለገ ማዳኑን ለማሳየት ስለፈለገ የፈሮን ልብ አደነደነ ያ ሁሉ መቅሰፍት ሲፈጸም ፈሮን ልቡን አደንድ ነው ነበር ፋይናሊ ግን የመጨረሻው አሰረኛው መቅሰፍት ላይ ግን እንዲህ አሁን ህዝቡን ይለቃላሉ እንዲህ ታደረጋላችሁ ብሎ የፋሲካ በግ የሚባል ነውር የሌለበትን አንድ በግ ወስደው የእስራኤል ህዝብ በምሽት ላይ እንዲያርዱት ተሰብስበው ከዚህ ከዚህ አርጋችሁ ብሉ ከመራራ ቅጠል ጋር ትበሉታላችሁ ስትበሉ ደግሞ ከዚህ ከዚህ አርጋችሁ ብሉ ልብሳችሁን ለብሳችሁ ተዘጋጅታችሁ ብሉ ለሊት ብሉ የዛን ጊዜ ደሙ ደግሞ የበጉ ደም ደግሞ በጉበኑና በመቃኑ ላይ ቀቡ ያን የሞት መልአክ መቶ በግብፅ ምድር ላይ በኩር የሆኑትን ሁሉ ከሰው እስከ እንስሳ ሲገድል ደሙ ካየ አይገባም ብሎ ልክ እግዚአብሔር ለአሮንና ለሞስ የተናገራቸውን ነገር ጠብቀው እስራኤላዎች ባደረጉ በዛ ሌሊት ያ የሞት መልአክ መቶ በግብፅ ቤት ውስጥ ገብቶ በኩር የሆነውን ሁሉ ገደል አሁን የተፈጠረውን ነገር ሳስበው ያስደንቀኛል ማለት በጣም ይከብዳል ወገኖች እኛ ሰዎች አንዳንድ አካባቢ ላይ ከ23 ሰው ሲሞት በተለያየ ነገር በጣም በኩር እኮ ማለት አንዳንድ ጊዜ በአንድ ቤት ውስጥ ሁለት ሶስት ሬሳ ሊወጣ ይችላል በአባትየው ራሱ ኮ የቤተሰቡ በኩር ሊሆን ይችላል ሚስት በኩር ልትሆን ትችላለች የልጅ በኩር አለ እንስሳ አለ እንትኑ እንዴት እንዴት ነፍስን በጣም በዛኑ ለሊት ነው በቃ ማን ተረፈ በቃ አገር ሁሉ ሊጠፋ ነው ብለው አጣድፏቸው እስራኤላኖችን ከግብፅ ምድር እንዲወጡ ፈለጉ ሞገስ እግዚአብሔር ስለሰጣቸው በሏን ጧላቸው ወርቃቸውን የሚያስፈልጋቸውን ጠይቁ የተባሉትን ሰጥተው በክብር ነው በዛን ቀን በተአምራት ከግብፅ ምድር የወጡት የአይፋ በግ በክብር ነው ያወጣቸው እግዚአብሔር ይመስገን አያችሁት መጽሐፍ ቅዱስ መጽሐፍ ቅዱስ የሚነግረን በኤፌሶ ምዕራፍ ሁለት ላይ ሁለት ላይ ልክ እንደዚሁ ተመሳሳይ ነገር ይናገራል ለምንድን ነው ጳውሎስ ሲናገር ፋሲካችን ክርስቶስ ታርዷልና የሚለው ከተባለ እንዴ የፋሲካው በግ ታርዶ ኮ እስራኤል ከግብፅ ምድር ባርነት ወጥቷል ከዚህ በኋላ የግብፅ ባርነት የለም እኩ እነሱን የሚገዛ እነሱን ጭቃ የሚያስረግጥ ያለ ዋጋ የሚያሰቃያቸው የለም ለምን በእግዚአብሔር በዚህ በፋሲካው በግ ነፃ ወጥተዋል ያ በብሉ ኪዳን የተከናወነ ነገር ነው በአዲስ ኪዳን ደግሞ እና እናንተ ወገኖቼ በክርስቶስ የመስቀል ሞት በክርስቶስ መከራ መቀበልና የመስቀል ሞትና ትንሣኤ በእነዚህ ሁሉ እዳችን ስለተከፈለ ነፃ ወተነ ነፃ የወጣን ሰዎች ነን ከምንድነው ነፃ የወጣ ነው ግብፅ አለችኛ ላይ የለም ብኩ ኤፌሶ ምራፍ ሁለት ላይ የሚናገረውን ነገር ተመልከቱ ኤፌሶ ምራፍ ሁለት ላይ እንዲላል ሐዋርያው ጳውሎስ አማኞች ለሆኑ በኤፌሶ ምድር ለተቀመጡት ክርስቲያኖች እንዲ ብለው ይናገራል ምራፍ ሁለት ላይ ነው ተመልከቱ በበደላችሁና በኃጢአታችሁ ሙታን ነበራችሁ በእነርሱም በዚህ ዓለም እንዳለው ኖሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየራ ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው በነዚህ ልጆች መካከል እኛ ሁላችንም ደግሞ የሥጋችንና የልቦናችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር እንደሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር ነገር ግን እግዚአብሔር በምረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከእርሱ ጋር ህይወት ሰጠን በጸጋድ ናቸዋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ከእርሱ ጋር አስነሳን በክርስቶስ ኢየሱስን በሰማያዊ ስፍራ ከእርሱ ጋር አስቀመጠን ጸጋውን በእምነት አድኗቸዋል ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማንም እንዳይመካ ከስራ አይደለም እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል እግዚአብሔር ወገኖቼ የፍጥረት ሁሉ አምላክ ነው እግዚአብሔር የሰው ልጆች ሁሉ ፈጣሪ ነው የፍጥረት ዓለም ሁሉ ፈጣሪ ነው እግዚአብሔር ከፈጠረው ፍጥር ሁሉ ግን ሰው ይለያል በመልኩና በምሳሌውን የፈጠረው እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን ሲፈጥር ለምን እንደፈጠረው ይታወቃል በሰማይ በምድር በባህር ያሉትን እንዲገዛ የእግዚአብሔር ወኪል ባለስልጣን እንዲሆን ከፍጥረት ሁሉ ኮ ወገኖቼ የከበረ ነው የሰው ልጅ እግዚአብሔርን ወክሎ ይህን ፍጥረትን ዓለሙን እንዲያስተዳድር ነበር ነገር ግን ሰው ባለመታዘዙ ምክንያት አታድርግ የተባለው ነገር በማድረጉ ምክንያት በሰውና በእግዚአብሔር መካከል የአጢአት ግድግዳ ገብ እዚህ እንዳነበብኩላችሁ በበደላችሁና በአጢአታችሁ ሙታን ነበራችሁ ይሄ እግዚአብሔር ሰውን ሲፈጥር ሁለንተናውን ሲፈጥር መንፈስ ነፍስ ስጋውን ሲፈጥር ሰው በመንፈሱ ከእግዚአብሔር ጋብረት እንዲያረግ በዚህ በስጋው ቁስ ከሆነ ዓለም ጋብረት እንዲያረግ ነበር እግዚአብሔር ሰውን የፈጠረው ሰው ማለት በአንድ ጊዜ በሁለቱም አለም መኖር የሚችል ሁለቱንም ማለም አንደርስታንድ ማድረግ የሚችል መንፈሳዊውንም ማለም በመንፈስ እሚያስተውልበት መንፈስ ሰጥቶት ይሄን ምድራዊንም አለም ደግሞ ኮሚኒኬት የሚያደረግበት ስጋዊ ህይወት ሰጥቶት ነው የተፈጠረው ውብና ድንቁ ነው ሰው የተፈጠረው ወገኖች እግዚአብሔር ሰውን ከፈጠረ በኋላ እጅግ መልካም እንደነበረ መጽሐፍ ቅዱስ ነ ሁሉም መልካም ነው ብሎ እሱ እጅግ መልካም እንደነበረ ይናገራል ይሄ በእግዚአብሔር ፕሮግራም የተፈጠረ የሰው ልጅ ግን በኃጢአትና በደል ምክንያት ምን እንደሆነ ታገ በኃጢአታችሁና በበደላችሁ ሞታን ነበራችሁ ይላል ይሄ የሰው ልጅ በመንፈስ ሙት ሆነ ከእግዚአብሔር ጋር ያለው ግንኙነት ቆመ ሁለተኛ በአየር ላይ ስልጣን እንዳለው አለቃ ፍቃድ ተመላለሳችሁ ይላል ይሄ የእግዚአብሔር ወኪል አምባሳደር ሆኖ ለመግዛት ለማስተዳደር የተፈጠረ የሰው ልጅ ለተጣለው ለሰይጣን ባሪያ ሆነ የሰይጣንን ፍቃድና ሀሳብ የሚያከናውን ሆነ እንዲገዛው እንዲያስተዳደረው በተሾመበት ምድር ላይ አለቃ በሆነበት ምድር ላይ በራሱ ፍቃድ በሰጠው መብቱን አሳልፎ ለዳብሎስ በመስጠቱ ምክንያት ሰይጣን የዚህ ዓለም ገዥ ሆን የዚህ ዓለም ተቆጣጣሪ ሆን የሰው ልጅ ደግሞ የሰይጣን ባሪያ ሆነ ይው በአየር ላይ ስልጣን እንዳለው አለቃ ፍቃድ ተመላለሳችሁ ላ ሰይጣን ህዝቡን ከዛ በኋላ በኃጢአት ውስጥ ያለውን የወደቀውን ሰው ይገዛና ያስተዳደር የነበረው ሰይጣን ምን ማለት ነው የእስራኤል ህዝብ በግብፅ ምድር ፈርዖን ይገዛቸው ይቆጣጠራቸው እንደነበረ አስጨንቁ ያስተዳደራቸው እንደነበረ በኃጢአት ውስጥ ያሉ ሰዎች ደግሞ እንዲሁ ሰይጣን ነው የሚገዛቸው እግዚአብሔር አለ የሚገዛቸው አጃችሁት እኛ ሁላችንም የስጋችንና የልቦታችን ፍቃድ እያደርግን በስጋችን ምኞት እንኖር ነበር ይላል ሰዎች አረኔ ጠንቋይ ቤት ያለድኩ ረ ሰይጣን ቤት እ ሰይጣንም እግዚአብሔር መኖሩና ማላምን ሰው ኮረኝ እንዴ ሰይጣን ይገዛሃል ብለን እንዳትለኝ ወንም መጽሐፍ ቅዱስ የሚነግረው ይን ነው የሰው ልጆች በሙሉ በኃጢአት ምክንያት የኃጢአት ባሪያ ሆነዋል የዳቢሎስ ባሪያ ሆነዋል ይህን ነው የሚያደረግ ሂደን በቀጥታ ለጠቋር ወይ በተለያየ ስም ለሚጠራ አጋንት ወይ ጠንቋይ ቤት ሄደን አልሰገድ ሊሆን ይችላል ግን መጽሐፍ ቅዱስን ይነግራል የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት እኖር ነበር ይላል በእግዚአብሔር መልክና ምሳሌ የተፈጠርን ሰዎች የእግዚአብሔርን ፍቃድ ለማድረግ ፍቃዱ ፍቃዳችን ሀሳቡ ሀሳባችን ሆኖ ባለሙስሉ ስልጣን አምባሳደር ሆነን ልናገለግል የተጠራን ሰዎች ከእግዚአብሔር ጋር ያለው ግንኙነታችን በኃጢአት ምክንያት በመቋረጡ ምክንያት ሰው ከራስ በላይ ንፋስ ብሎ ለራሱ መኖር ጀመረ ማለት ነው እንዴት የሥጋውና የልቦናውን ፍቃድ እያደረገ ከራስ በላይ ንፋስ እያለ ደስ ያለውን ያደረጋል የጠላውን አያደረግም መልካም ያለውን ለመያዝ ይሮጣል ክፉ ነው ካለው ይሸሻል እንዲሁ የስጋና የልቦናውን ፍቃድ ያደርጋል ነገር ግን በኃጢአት የተበከለ ማንነት ደግሞ የሰው ልጅ ስላለው ፍላጎቱና ምኞቱ በሙሉ ከእግዚአብሔር ጋር የተቃረ ነው በዚህ ምክንያት ከፍጥረታችን የቁጣ ልጆች ነበር ይላል እኛ ከእግዚአብሔር ጋር የቁጣ ልጆች እኮ የሆነ ወገኖቼ ወልድ ከተወለድን ወደዚህ ምድር ከመጣን በኋላ ነፍስ አውቀን በሰራ ነው ስራ ከእግዚአብሔር ጋር ጠብ የሆን ከፍጥረታችን ከመጀመሪያው ጀምሮ ጠቡ ሲሪየስ ነው ማለት ነው አያችሁት ነገር ግን እግዚአብሔር በምረቱ ባለጠጋ ስለሆነ ልክ ሙሴ እግዚአብሔር ልኮት ፈርዖን ጋር ሄዶ ያመልከኝና ያገለግለኝ ዘንድ ልቀቅ እንዳለ እግዚአብሔር ራሱ ራሱ ከራሱ ጋር መክሮ ሰዎችን ለማዳን ወደዚህ ምድር መጣ እግዚአብሔር ይመስገን እኖ የዓለምን ሁሉ አጢአት የሚያስወግድ የእግዚአብሔር በግተባል ኢየሱስ ክርስቶስ መጣ መከራ ተቀበል በመስቀል ላይ ሰውን ለማዳን የሚያስፈልገውን ነገር ሁሉ ፈጸም እኛ በኃጢአታችን ምክንያት መክፈል የሚገባንን ነገር ሁሉ ከፈል እግዚአብሔር ይመስገን ያመኑ እንዲድኑ ማለት ነው ይህነው መጽሐፍ ቅዱስ የሚነግር እስራኤል በራሷ አቅም ከፈሮም ነፃ ልትወጣ ትችልም ከፈሮም ባድነት ነፃ ልትወጣ ትችልም እሱ ነው ነፃ ያወጣት ማንም ለዚህ ነው እናንተ ደካሞች የክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ አያችሁ ይሄ በኃጢአት የወደቀ ሰው ልጅ ው የሰይጣን ባሪያ ነው የኃጢአት ባሪያ ነው አይገርማችሁም እና የስጋው ባሪያ ነው በባሩነት ውስጥ ነው የተያዘው ይሄ እንዲ አይነት ሰው እንደ ነጻ ሊወጣ የሚችል አንድ ሰው ጥሩ ስነ ምግባር ቢዶሮ ባያጨስ ባይጠጣ ባይሰክር የማይገባ ነገር ባያረቅ በጣም የተመረጠ ጨዋ የጨዋ ጨዋ ቢሆን ነገር ግን በውድቀት ምክንያት የመጣውን ከኃጢአት ባርነት እንዴት ነጻ ሊወጣል ይችላል ለሰው ልጅ እኮ አንድ ጊዜ ሞት ከዛ በኋላ ፍርድ ጠብቀዋል ይላል መጽሐፍ ቅዱስ ከሞት በኋላ የሚጠብቀን ፍርድ ሁለተኛው ፍርድ ሁለተኛው ሞት የሚባለው እጅግ እኮ ከባድ ስለሆነ እኮ ነው እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ሊያደሉ ለዚህ ምድር ይመጣ ስለዚህ ኢየሱስ ክርስቶስ መጣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው በአንድ ጊዜ የኃጢአተኛ የነበረ ያ ባሪያ የነበረ በክርስቶስ በማመኑ ምክንያት የእግዚአብሔር ልጅነትን ስልጣን ይቀበላል የእግዚአብሔር ልጅ ይሆናል አውቶማቲካሊ የእግዚአብሔር ልጅ ስለሆነ አጋንንት የሚታዘዙለት ይሆናል እባብና ጌንቱ ትጫሙ ዘንድ ስልጣንን አሉ የሚጎዳቸው አንዳችም ነገር የለም ተብሎ ደተጻፈ ስማችሁ በህይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ እንጂ አጋንን ስለታዘዙች ደስ አይበላችሁ ያለው ኢየሱስ ክርስቶስ አጋንን ለእኛ መታዘዛቸው እንደገና መንፈሱን መስበራችን ትናንት ይገዙን የነበረ ያስጨንቁን የነበረ ትናንትና መንገዳችንን የወታችንን ቤተሰባችንን ያምስ የነበረ ይገድል የነበረ ክፉ እርኩስ መንፈስ በዘር ማንዘር የሰለጠነ የነበረው ክፉ መንፈስ ማንም ሊገላግለን የማይችለውን ክፉ መንፈስ በክርስቶስ በማመናችን ምክንያት ከግራችን ብታች ጣለው ወገኖቼ ሁላችንም የዚህ ታሪክ ባለቤቶች ነን እኔም ቤተሰቦችም ከእንዲህ አይነት የአጋንንት ሥራት ነፃ ያወጣን ሰዎች ከቤተሰብ ጣጣ ከሚባል በባህል ካል በባህል ስም ሁኖ በባህል ውስጥ አሁኖ እኮ በጣም አጋንንታዊ አምልኮ አለኮ እናውቀዋል አሁን እንደዚህ ያላድም ከማንነት ጋር በመያያዝ ተብሎ በአሁኑ ሰዓት አንዳንድ ባህሎች እንደገና መነሳት አለባቸው ባህሌ ነው ማንነቴ ነው ተብሎ አንዳንድ ነገሮች ይደረጋሉ እውነት ነው አንዳንድ ባህሎች እኮ መጥፋት የሌለባቸው ነገሮች አሉ መልካም ነገሮች ያላቸው ነገሮች አሉ አንዳንድ ባህሎቻችን ግን አጋንንታዊ ናቸው የበአድ አምልኮ ነው አጋንንትን ነው ምናመልክበት የነበረው ከዛ አይነት እስራት እንዴት ነፃ እንደወጣን እናውቃለን ዛሬ እነዛ አይነት በአድ አምልኮችን እግዚአብሔር ነፃ ያወጣንን ያንን እንደገና ደግሞ ያንን ክፉ አጋንንታዊ አምልኮን በማንነት ስም በባህል ስም እንደገና ለማንሰራራት ሲሞከር እናያለን እንጸልያለን በጌታ በኢየሱስ ክርስቶስም የፈረሰ ይሁን ይሄ ነፃ የሚያወጣ አይደለም ይሄ ማንነት አይደለም ይሄ ማንነታችንን ያጠፋ ባሪያ ያደረገን ነገር ነው ወገኖቼ ስለዚህ ከእንዚ አይነት አስጨናቂ ነገር ነው ኢየሱስ ክርስቶስ ነፃ ያወጣ በአንድ ጊዜ ከተጎጅነት ከተሸናፊነት ወደ አሸናፊነት መጣል።